በጦርነት አስከፊ ጉዞ ውስጥ ያለፉ ህጻናትን ያግዛል የተባለ ሰነድ ይፋ ተደርጓል። ፓፕቲስ የተባለ ተቋም ከአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ እንዲሁም ከሌሎች ግብረሰናይ ድርጅቶች ጋር በመተባበር ይፋ ያደረገው ሰነድ የጦርነትን አስከፊ ገጽታን የተጋፈጡ ህጻናት አስከፊ ሁኔታ ከውስጣቸው እንዲወጣና በተለያዩ ጥበባዊ አስተማሪ ብሎም አዝናኝ በሆነ መልኩ ክህሎታቸው እንደተጠበቀ ለማቆየት የታሰበ ነው ተብሏል። ሰነዱ ይፋ በሆነበት ወቅት በጦርነቱ አካባቢ የነበሩ የነጋ ሀገር ተረካቢ ህጻናትን አምሮ ለመጠበቅ የሚሰሩ ስራዎች እንብዛም ሰለመሆኑ የተገለጸ ሲሆን ይህን መሰል ሰነድም የህጻናቱን አምሮ ጤና ከመጠበቅ መሰል ተግባራት አንጻር ያለው ፋይዳ ከፍተኛ ሰለመሆኑ ተነስተዋል። ወሎ ሄዶ አፋር ሄዶ ትግራይ ሄዶ ሊጠቅም ይችላል። ልጆችን ከማገገም አንጻር ከስነ ልቦና ችግር እንደገና መልሶ ህይወታቸውን ከመመለስ አንጻር እነኚህ ልጆች እንግዲህ ዛሬ 7-8 አመት ሊሆናቸው ይችላል። ምናልባት 40-50-60 ዓመት ከኖሩ ያንን የቀረውን እድሜያቸው በቁጣ በቁጭት በበቀል ስሜት እንዲኖሩ ሊሆን አይገባም። ያንን ነው ልንመልስላቸው፣ ጤናማ የሆነ ኑሮ መኖር እንዲችሉ እንዲመለስላቸው በሚል የሚረዳ ትምህርት ቤቶች ሊሆኑ ይችላሉ፣ የሃይማኖት ተቋማት ሊሆኑ ይችላሉ፣ ማንኛውም ከልጆች ጋር የሚሰራ ድርጅት ቤተሰብ ሊሆኑ ይችላል። ደግሞ የተለያዩ ስለሆኑ በውስጡ ያሉት ይዘቶች ተጠቅመው ልጆችን እንዲያገግሙ የሚረዳ ዶክመንት መስራት ነው። ከዚህ ውጭ ስለ ጦርነቱ በብዛት ሲዘግቡ የነበሩ መገናኛ ብዙሃንም አስቀድመው የሚያስከትለውን ጉዳት እንዳላመላከቱና አሁንም ቢሆን እንዲህ ባሉ የህፃናትን ጉዳትና መፍትሄ ብሎም ሌሎች መሰል ጉዳዮች ላይ ትኩረት አድርገው ሊሰሩ እንደሚገባ ተመልክተዋል። ሚዲያዎች በጣም ከፍተኛ ኃላፊነት አለባችሁ። እንደው በጣም ተጭኝ እናንተ መውቀስ ባልወድም ለደረሰው ነገር አስተዋጽኦ እንዳደረግን መዘንጋት የለብንም። ጦርነቶች በቃላት ነው የሚጀምሩት። ሚዲያ ላይ ጦርነቶች ተካሂደዋል። ከዛ በኋላ እሱ ነው ወደ መሬት የወረደው። ኦኬ፣ ለዛ አስተዋጽኦ ካደረግን ለሂሊንጉም ደግሞ አስተዋጽኦ የማድረግ ድርሻ እንዳለብን መዘንጋት የለብንም። መምህራን፣ ሌሎችም ኬር ጊቨርስ በሚንከባከቧቸውን የሚያስተምሯቸውን ልጆች ማገዝ ይፈልጋሉ። እውቀቱ ግን ሊያንሳቸው ይችላል። ይሄ እውቀት ስለሆነ ይሄንን እውቀት ደግሞ በስፋት ሚዲያው በማዳረስ እጃቸው በማድረስ ምላሹ ሰፊ እንዲሆን ማድረግ ይቻላል ብዬ አምናለሁ። ይፋ የሆነው ሰነድን መምህራንና ወላጆች እንዲጠቀሙበት እንደሚደረግና ጉዳቱ ለደረሰባቸው አካባቢዎችም በሌሎች ተቋማት አማካኝነት እንዲደርስና ጥቅም ላይ እንዲውል ይደረጋል ተብሏል። ዘገባው የረዴት ሸቱ ነው።